ማንንስ ሸመልስ ከት ከተማ መጣ ከሳሰመኔ እሺ ለምን ነው ወደፊት ለፊት የመጣው እናቴን ይቅርታ ብጠይቃት እናቴን ለምን ይቅርታ ምጠይቀው አይ ብዙ ፋውሎች አሉ ብዙ ነገር ምናምን ነገር ብቻ አሉ እዚህ ምናምን ያቃሉ አኔ ኑሮዬ ግማሽ አዲስ አበባ የሆነ ፐርሰንት አዲስ አበባ የሆነ ፐርሰንት ሳሰመኔ ነው ኖርኩትኝ እና ብዙ ነገር ብቻ ያው ፊልም ምናምን የለኝም ያው ቲያትር ምናምን አልሰራውኝም ቢሆንም ግን በሶስት ታሪክ ብዙ አይነት የሆነ አለ አይደል የሚያስጠላ ኡስክል ድረስ አሁን እኔ ሰመጣው ደዚህ ማለት ኡኡ በቃ ኡኡ ኡስክል ድረስ እኔ ግማሽ እድሜን በልቶብኛል እኔ ማቆ ሲጀመር በሶስት ማስተርስ አለኝ በጋንጃ ብትል በጫት ምናምን ፒኤችዲ በቃ በእነዚህ በሶስት ነው እኔ ሁሉ ነገር ያለኝ ማለት ማስተርስ ፒኤችዲ አለኝ በሶስት ነው በቃ እንዳለ ላይፍ እንዳለ ማለት እኔ አላቆም በልጅነቴ ነው ጀመርኩት ማይንዴም ሳይጠነክር ነው ከዛ በኋላ ሙጣት ከበደኝ ማለት ነው እታገላለሁ ምናምን ነገር የተወሰነ ሰዓት ምናምን ነገር በቃ አልችልም አብሶ ገንዘብ ካለኝ ምናምን ነገር በቃ ችግር አለብኝ በቃ ራሴን አልሰማውም አይደለም ቃሌላ ሰው እንደመራኝ ነው በቃ ገንዘብ ኪሴ ላይ ካለ እንደመራኝ ነው ወጥቼ ለየጠጣው አንዱ ለቢራ የጠጣው ከሆነ ማለት ተነስቼ በእግር ጀምር ያለው ጉዞ 010 ከቢያንስ ዳዋ ምናምን ከሆንኩኝ እስከ ሞቢል ድረስ በእግር ሄዳለሁ ወይ ማለት ነው ሩቅ ነው አይደል ይሄ ታሪክ አዲስ አበባም ጭምር ነው እና በቅርብ ካንድም ሁለቴ ባጃጅ ገዝቶልኛል ምናምን እና አንደኛውን ባጃጅ ዛሬ አመት አካባቢ ሸኩኝና ጋንጃ ስራ ልሰራ ወደ አዲስ አበባ ማለት ጀመርኩኝ ማለት ከዛ በኋላ አላቀም እዛ ቁጭ ብለ ተቀም አለ ምናምን ነገር ብዙ አይነት ነገር አለ በዛ ምናምን ነገር ብር ወዲያው በቃ ምናምን እና ፍሬንድ ስትል ራስ አኔነትና አጉልኩራ ስትለይ ማለት አበቃ የሆነ ታሪክ የሆነ አላር 91 ምናምን ወይ በደርግ ምናምን ተዋግቼ የሆነ መንደር ያስለቀኩ ይመስል የሆነ ቻቻለች አይደል የሆነስ ነገር ፈጥረ አልፌ መጣባት ያቺን ስታለቅስ ትኖራለ እዛ ማለት ይሄ በየየርክበት በየጫብ ቤቱ እንደዘፈን ምናምን ነገር የሆነ እኮ ጀብድ አይደለም ምናምን ብቻ አሁን ላይ ነው ምረዳው እኔ ትላን ባጃጁ ሸጠ አጠፋው ብር በሩን ሀፍ ሰጡኝ ምናምን ነገር አዎ ሀፉን ምናምን ነገር እኔ ስራ ምናምን ነገር ልንቀሳቀስ ጫሞች ልወስድ ነበር ወደ ከየሞያሌ ምናምን ወደ አዲስ አበባ ምናምን ነገር ልወስድ ማለት እና ሀፉን ምናምን ነገር ሄድኩኝ ብቻ በዚህም በዛ ምናምን ነገር ስል አለቀ ማለት ነው ያው ባጃጅ እንትን ስለሆነ ምናምን አለቀ ማዘር ምን ትላለች ባንተ ሁኔታው አረ ያሌለ በቃ እኔ ሰዓት ላፊ ዝም ብለ የሆነ በጠይቃቸው ራሱ እዚህ ማለት አ ዝም ብሎ ተነስተ ራሱ ማለት አውሸቴን አይደለም እኔ ውሸቴን ላወራም አልወጣም ሲጀመርም ማለት ሪያሊቲን ነው ያወራ ያለው በትንሹ በስፍሊፍ ማለት አ በትንሹ ከሰባት ስምንት ፍሬንድ ሞር አብዷል ኖርማል እብደት አለም ላይ ናቸው አንተ ጓደኞች የኔ ጓደኞች አ ያቃሉ ብዙ ፍሬንዶች አሉ እዚህ ራሱ ማለት እና አንድ ቤት ውስጥ አዲስ አበባ ላይ ነበርን ኮብልስቶን እንሰራ ነበር በዛ ሰዓት ማለት አንድ ቤት ውስጥ አዲስ አበባ ነበርን ወደ አራ ልጆች ማለት እኔንም ፈጣሪ ጠብቆኝ ነው ከብዙ ሞቶች ከእብደቶች ምናምን ነገር በኔ ወይ ደግሞ ማይንድ ኖሮኝ ምናምን እኔ ፎርስ ኖሮኝ ጉልበት ኖሮኝ አይደለም እግዚአብሔር እንደጠበቀኝ ነው ማቆ አሁን ላይ አስበው ማለት ኖርማል እብደት ሌናቸው እርቃኑን እስከሚር ድረስ የደረሱ ያቃቸዋሉ ዝም ብለ አንድ ሰው ራሱ በጠራ ማለት ያቃቸዋል ፍሬንዶችን አዲስ አበባ ላይ አራት ነበርን የተረፍኩት እኔ ብቻ ነኝ ከአራታችን ሶስቱ አበዱ በቃ ኖርማል አንዱ እርቃኑን እስከሚር ድረስ ምናምን በቃ እንደዛ ያያሉ አግማሹን ፕሮቴስታንት የሆነን ወደ ቸርች ምናምን እኔም ከአዲስ አበባ ስመጣ ነው ነማዘሩን የጠበቁኝ እኔም ኖርማል አይደለሁኝም ፕሮቴስታንት እሳደባለሁኝ ምናምን ብቻ ከዛ በኋላ እኔ አላቀም የጫት ልቀበላት ምናምን ነገር ቁጭ ብዬ አንድ አገልጋይ መጣና መጻፍ ቁድ ሰጠኝ ማለት ነው ተቀበልኩትኝና ድሬር ነኝ እኔ ኖርማል ድሬር ነበርኩኝ ጻጉራለኝ ድሬር ነኝ ተቀበልኩትኝና ምንድነው አልኩት ያዞ አንሳ ይላል ይሄን መጻፍ ቁድ እግዚአብሔር አለ እኔ ማዘርን ልቀበላት ማለት የውሎይን ምናምን ነገር አመድ ምንም ከበጠሰች ልቀበላት ነው ቁጭ ብዬ ነው ይሄንን እንካሲደኝ ምንድነው የሚለኝ ምናምን ነገር እኔ ከአዲስ አበባ እንደመጣሁ ነው ምንድነው የሚለኝ ምናምን ነገር ብዬ አስቀምጨው ይርኩኝ ማለት ነው እግዚአብሔር ለኔ ይራራ ያደፈ ልብሴን አውልቆ ሌላ ለብሰኛል ኦ ጌታ ፍቅሩን ይመግበኛል መንፈሱን ያፈስ ሰታ ታቃለ ብር አንተ ለማዘር ምን ከሚደረግልህ አንጻር መስጠት ምን ሰጣለሁኝ ሲጀም ከኔ ሲተርፍ ነው የምሰጠው ወዴት ነው የሚተርፈው ያገኘውትም በቃ ንጆ ነው የምገበው በቃ የተገኘውን ማለት አጉላለ እንደ 50 ሴንት ማለት
እኔ ባይዚህ ሰርቀ ያለው ምናምን ነገር ካካለ ስንኩል ሳይቀር ምናምን ሰርቀ ያቀለው እኛ ነኝ አውቄ አይደለም ግን ከሰረኩትኝ በኋላ ነው አካለ ስንኩል መሆነን እኛ ቀሚያ በጅ በቀን ቀማል አንገ በተለይ ሰርቻለሁ እኛ ነኝ ኖርማል ሱሱ ምናምን ነገር ሳይሆን ኖርማ ምናምን ነገር በላይፍ ያሁን ላይ ሳስቦ ማለታ ምን እንዳስረኝ አላቀም አሁን በዚህ ሰዓት ወርክ የለኝም አረላ ብቻ ማስቦ ማለት ትላንት ላይ ወርክ የለኝም አረላ አሁን ምንም ማድረግ ይችላልልኝ ብዬ ነው ማስቦ ግን ፈጣሪ በቃ እንደዚህ ይዞኝ ማለታ ይሄንን አመት ማለት ቃ ወደዚህም ብል ወደዚህም ብል ሻሸመኔ እንደዚህ በቃ ምንም ተዘጋብኝ በቃ ተዘጋብኝ ኡስክል ድረስ ማለት በቃ ላይፍ ኡኡ እና ፍሬንዶቼ በእብደት ያለው አሉ ምናምን ነገር እንደዛውም የሞተም አለ እናቴን አባቴን ምርጥ ሰው ነው ሁለቱንም መጠየቅ ፈልጋለሁኝ አባቴም እናቴም እወዳቸዋለሁ ይቅርታ ተስፋ ቆርጣችሁብኛል እነሳለሁኝ አገገማለሁኝ ያው በትላንት ማነት ያልቀጠለም እና ፍሬንድ በሚል ደሞ ያልከኝ ነገር ማለት እናቴ ይቅርታ ብያለሁኝ አባቴ ይቅርታ ብያለሁ ፍሬንድ በሚል ትምርት ማለት ያስተማርከኝ ትምርት አለ እና እኔ እንደ 50 ሴንት ነው ስልክም ይደወልልኝ በቃ ከኋላ ምናም ያገር ጀማለ ማለት ነው ናላቆም እኔ ትላንት ላይ ምናም ከኔ ምንም ባይቀበሉኝ ግን ግዚያቶቼ ቀናቶቼ ምናም ተበልቷል አረለ እዚህ ጋር አሁን ነው ማስተዋውጽ ግዚያቶቼ ቀናቶቼ እዛ ጋር የተበላ ነው የመጣው አረለ እኔ ብዙ ነገር መፍጠር ምችል ልጅ ነኝ ወጣት ነኝ ምናም ነገር መፍጠር የምችልበትን ግዜ በቃ አባጉል ፍሬንድ ምናም ነገር ይደውላል በቃ እኔ ሄርኩኝ እኔ እሺ በራሴ መሆን በራሴ መንቀሳቀስ ይከብደኛል አንዳንዴ ሁላችሁም ይቅርታ ላችኋለሁ ይቅርታ ጠይቃችኋለሁ አመሰግናለሁ ጸልይላለሁ ቻው ማቆ ሲጀመር በሱስ ማስተርስ አለኝ በጋንጃ በትል በጫት ምናም ፒኤችዲ በቃ በእነዚህ በሱሶች ነው እኔ ሁሉ ነገር ያለኝ ማለት ማስተርስ ፒኤችዲ አለኝ በሱስ ነው በቃ እንዳለ ላይፍ እንዳለ ማለት እኔ አላቆም በልጅነቴ ነው የጀመርኩት ማይንዴም ሳይጠነክር ነው ከዛ በኋላ ሙጣት ከበደኝ ማለት ነው ዛሬ ሲያብር ምረት ናፍቅ ያለ ኦ አይጨክን ይሄናው ቃል ጉስቁልና እኔ ማይቶ ያዝነኛል ኦ ወዶ አባቴ እሱ ሸለኛል ያለሱ ኑሮ እንደማይሆን ተረዳ አሁኔ